የመጀመሪያ ሲሰጠን 1 over n ነው ተርሞቹን ስንሰረዝር የመጀመሪያው ተርም 1 ሁለተኛው ተርም 1 over 2 1 over 3 እያለ ይሄዳል ሶ የኛው ሲኩዌንስ በአጠቃላይ ዲክሪዝ ይያርጋል ሰላም ሰላም እንዴት ናችሁ ሁሉ ሰላም ሁሉ መልካም ዳዊት ንጉሴ ነኝ ከታርጌት ቲዩቶሪያል ዩቲዩብ ቻናል በዛሬው ትምህርታችን የምንማማረው የ12ኛ ክፍል የማቴማቲክስ ትምህርት ይሆናል የዩኒቱን ፓርት 3 እንቀጥላለን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቱን በመጫን የቻናላችን ቤተሰብ እንድትሆኑ እየጋበዝኩ እንዲሁም የሚኖራችሁን ጥያቄና አስተያየት በኮሜንት ሴክሽን ላይ አድርሱኝ ለዛሬው ያዘጋጀነው ትምህርት እንሄዳለን ኦኬ እስካሁን ድረስ ምን ስናይ ነበር ሊስት አፐር ባውንድና ግሬተስት ሎወር ባውንድ ስንፈልግ ነበር የሆነ ሲኩዌንስ ከተሰጠን በኋላ ግን ያን ሊስት አፐር ባውንድና ግሬተስት ሎወር ባውንድ ስንፈልግ የተለያዩ አይነት ቴክኒኮች ተጠቅመናል ለምሳሌ ሊስቲንግ ዘ ፈርስት ፊው ተርምስ ኦር ፕሎቲንግ ፖይንትስ የተወሰነ ተርሞችን ሊስት እናደርጋና ከዛ ውስጥ this one is greatest lower bound this one is least upper bound ብለን ዲተርማይን እናደርግ ነበር ሌላም ደግሞ ግራፍን ሰራና ግራፍ ከሰራን በኋላ ከዛ ውስጥ አሲምፕቶቱን bound ብለን ነው ነበር አሲምፕቶቱን አሁን ደግሞ እስቲ በግራፍ መልክ የሚሰራ ጥያቄ እንይና አንድ አምስት የሚሆኑ ጥያቄዎችን በቴብል ፎርማት ሳምራይዝ እናደርጋና እዛው ቴብል ላይ ያብራራ ማለት ነው ኦኬ ወደ ጥያቄው እንሂድ find the least upper bound and greatest lower bound of the sequence to n minus 3 over n plus 1 እንደዚህ አይነት ሲኩዌንስ ይሰጣል ግራፉን ፕሎት ማድረግ ነው የሚቀልል ግራፉን ፕሎት ለማድረግ n sequence equivalent rational expressionን መጀመሪያ እንፈልግ የተሰጠን sequence an equals to 2n minus 3 over n plus 1 n plus 1 የተሰጠ equivalent rational expressionን የሚሆነው በn ቦታ x ማድረግ ማለት ነው f of x እናደርግና equals to 2x minus 3 over x plus 1 ይሆንልናል ከዛም መጀመሪያ የተወሰነ ተርሞችን ሊስት እናርክ f of 1 ብንባል በx ቦታ 1 እንከተና የሚመጣልን ቁጥር የfirst term ይሆናል ማለት ነው minus 1 over 2 እናገኛለን f of 2 equals to 1 over 3 f of 3 equals to 3 over 4 f of 4 equals to 5 over 5 ይሆንልናል 5 over 5 1 ነው አይደል ስለዚህ ሲኩዌንሱ ምን ይያርጋ ነው የመጣው እዚህ ጋር ከኔጌቲቭ 1 over 2 ጀመረ ከዛ 1 over 3 ምን እየጨመረ ነው የመጣው ከዛ 3 over 5 እየጨመረ መጣና አሁን ምን እንደምናረገው x infinite ሲሆን ለማት f በጣም ትልቅ እየሆነ በመጣ ቁጥር በአጠቃላይ የኛ ፈንክሽን ወዴት አፕሮች ያረጋል ወደ 2 አፕሮች ያረጋል because 2 is our horizontal asymptote ስለዚህ f of infinity ምን ይሆናል ቁጥሩ እየጨመረ ሄደ እዚህ ጋር ሲኩዌንሱ አጠቃላይ እየጨመረ ሄደ ከዛ ወዴት አፕሮች ያረጋል ወደ 2 አፕሮች ያረጋል ስለዚህ 2 is our horizontal asymptote እስቲ በግራፍ መልክ ኤክስፕሌን ለማድረግ እንሞክር x አክሲሳችንን n ብንለው y አክሲሳችን ደግሞ ዘ ሲኩዌንስ an ቢሆን when n is 1 አንድ ሲሆን ምን ሰጥቶን ነበር -1 over 2 -1 over 2 ማለት እቺ ነች እዚህ ፖይንት ላይ ሁለት ስንሰጥ ስንት መጥቶልናል 1 over 3 1 over 3 እዚህ ጋር ነች 3 ሲሆን 3 over 4 መጥቷል 3 over 4 ማለት እዚህ አካባቢ ማለት በ0.6 እና በ0.8 አራት ሲሆን 5 over 5 1 መጥቶልናል 1 እያለ ሲኩዌንሱ እየጨመረ ሄደ ከዛ ሆሪዞንታል አሲምፕቶታችን 2 ብለናል አይደል ሆሪዞንታል አሲምፕቶት ስለዚህ ሲኩዌንሱ ማይነስ 1 over 2 ከማይነስ 1 over 2 ወዴት አፕሮች አርጓል ወደ 2 አፕሮች አርጓል ሆሪዞንታል አሲምፕቶታችን ማለት ነው ይህ ሲኩዌንስ በኔጌቲቭ 1 over 2 እና በ2 ባውንደሪ የተደረገ ነው so minus 1 over 2 less than or equal to እናደርግና ሲኩዌንሳችንን እንጽፋል ሲኩዌንሳችን ምንድነው 2n minus 3 over n plus 1 less than or equal to አንልም because exactly 2 ስለማይመጣ ማለት ለት exactly ስለማይመጣ or equal to ማለት ለዚህ so ሲኩዌንሳችን በዚህ ባውንደሪ የተደረገ ነው so from this greatest lower bound and least upper bound አችን ምን ይሆናል the greatest lower bound equals to minus 1 over 2 ከሎወር ባውንዳችን ከዚህ በኋላ ያሉት ሎወር ባውንዳችን አይደሉ ለሎወር ባውንዳችን ትልቁ minus 1 over 2 ነው አይደል so greatest lower bound የተባለው ለዛ ነው ከዚህ በኋላ ያሉት upper ባውንዳችን ካለን የupper ባውንዳችን በጣም ትንሹ ቁጥር 2 ነው so least upper bound of the sequence is 2 ይመጣል ማለት ነው እንደዚህ አድርገን መልሳችንን ማግኘት እንችላለን ኦኬ ወደ ቀጣይ ኤግዛምፕል እንሄዳለን find the least upper bound and the greatest lower bound of each of the following sequence a 1 over n b minus 1 the power of n c negative 1 the power of n plus 1 over 2
ዲ 1 ማይነስ 1 ኦቨር ኤን። እንደዚህ አይነት ሲኩዌንስ ሲሰጠን ተርሞቹን ሊስት ብናረግ ኢትስ አፕሮፕሪት ሰው በቴብል መልክ ሰምራይዝ እናርጋቸው። እነዚህ ኢን ዚስ ኤግዛምፕል ሊስቲንግ ዘ ፈርስት ፊው ተርምስ ኢዝ ሰፊሸንት ቱ ዲተርማይን ዘ ሊስት አፐር ባውንድ ኤን ግሬስ ሎወር ባውንድ። እሺ የመጀመሪያው የተሰጠን 1 ኦቨር ኤን ነው። ተርሞቹን ስንሰረዝር የመጀመሪያው ተርም 1፣ ሁለተኛው ተርም 1 ኦቨር 2፣ 1 ኦቨር 3 እያለ ይሄዳል። ሶ የኛው ሲኩዌንስ በአጠቃላይ ዲክሪዝ እያደረገ ነው የሚሄደው። ዲክሪዚንግ ቱ 0 ወደ 0 ዲክሪዝ እያደረገ ነው። ሶ ከአንድ እና ከአንድ በላይ ያሉ ቁጥሮች በአጠቃላይ አፐር ባውንዳችን ናቸው። 0 እና ከዜሮ በታች ያሉ ቁጥሮች በአጠቃላይ ሎወር ባውንዳችን ናቸው። ሶ 1 ኢዝ ሊስት አፐር ባውንድ ይሆናል። 0 ደግሞ ግሬተስት ሎወር ባውንድ። እዚህ ጋር ደግሞ ስንመጣ ማይነስ 1 ዘ ፓወር ኦፍ ኤን አለና የመጀመሪያው ተርም ማይነስ 1 1 ማይነስ 1 1 እያለ ኦሰሌት ያደርጋል። እንደዚህ አይነት ሲኩዌንስ ሶ ከነዚህ ከዚህ ውስጥ ትንሹ ቁጥር ማይነስ 1 ነው፣ ትልቁ ደግሞ 1 ነው። ሶ አንድ እና ከአንድ በላይ ያሉ ቁጥሮች በአጠቃላይ አፐር ባውንዳችን ናቸው። ከአፐር ባውንዳችን አንድ ደግሞ ምንድነው ሊስት ነው። ሶ ሊስት አፐር ባውንድ ይሆናል ማለት ነው። ኔጌቲቭ 1 እና ከኔጌቲቭ 1 በታች ያሉ ቁጥሮች ሎወር ባውንዳችን ናቸው። ሶ ኔጌቲቭ 1 ኢዝ ግሬተስት ሎወር ባውንድ ይሆናል። ኦኬ እዚህ ጋር ሲ ላይ ደግሞ ስንመጣ ማይነስ 1 ዘ ፓወር ኦፍ ኤን ፕላስ 1 ኦቨር 2 ሲኩዌንሱን ስንሰራ የመጀመሪያው ተርም 0 መጣ፣ 1 0 1 እያለ ይሄዳል። ኦሰሌት ያደርጋል። አንዴ 0 አንዴ 1 0 1 0 1 እያለ ይሄዳል። ሶ 1 ኢዝ ሊስት አፐር ባውንድ፣ ሶ 0 ኢዝ ግሬተስት ሎወር ባውንድ ይሆናል። እዚህ ጋር ደግሞ ስንሰራ 1 ማይነስ 1 ኦቨር ኤን ሲኩዌንሱን ስንሰራ 0 1 ኦቨር 2 2 ኦቨር 3 3 ኦቨር 4 4 ኦቨር 5 እያለ ወደ አንድ እየጨመረ ይሄዳል። ሶ 1 ኢዝ ሊስት አፐር ባውንድ፣ 0 ኢዝ ግሬተስት ሎወር ባውንድ። 0 እና ከዜሮ በታች ያሉ ቁጥሮች በአጠቃላይ ሎወር ባውንዳችን ናቸው። ከሎወር ባውንዳችን 0 ምንድነው ዘ ግሬተስት ሎወር ባውንድ፣ ዛትስ ዋይ 0 ኢዝ ግሬተስት ሎወር ባውንድ። እዚህ ጋር ደግሞ ወደ አንድ እየጨመረ አይደል ይሄደው። አንድ እና ከአንድ በላይ ያሉ ቁጥሮች አፐር ባውንዳችን ናቸው። የአፐር ባውንድ ሊስት ኤሌመንታችን 1 ነው። ሶ የአፐር ባውንዱ ትንሹ ቁጥር ይሆናል። ያው እዚህ ጋር ደግሞ ስንሰራ 1 ማይነስ ማይነስ 1 ዘ ፓወር ኦፍ ኤን ኦቨር ኤን ተርሞቹን ስንዘረድራቸው 2 1 ኦቨር 2 4 ኦቨር 3 3 ኦቨር 4 6 ኦቨር 5 5 ኦቨር 6 እያለ ሲኩዌንሱ። አሁን እነዚህን ሲኩዌንስ ስናያቸው ምን አይነት ሲኩዌንስ ነው? አሁን እነዚህን ነሽ ለየ ብቻ እናያቸው። የሚቀንስ ሲኩዌንስ አለ፣ የሚጨምር ሲኩዌንስ አለ። ከዚህ ውስጥ ኤን ኦድ ሲሆን ምን እያለ ይሄዳል? ዲክሪዝ እያደረገ ይሄዳል። ኤን ደግሞ ኢቭን ሲሆን ምን እያደረገ ይሄዳል? ኢንክሪዝ እያደረገ ይሄዳል። ሶ ወደ አንድ እየቀነሰ ይሄዳል። ይሄኛው ይሄኛው ደግሞ ወደ አንድ ይጨምራል። ኢቨን ሲሆን ወደ አንድ እየቀነሰ ወደ አንድም እየጨመረ ከሄደ በአጠቃላይ ወዴት ነው ኮንቨርጅ ያደርጋለው? ወደ አንድ። ዴርፎር ዲክሪስ ከሚያደርገው ዲክሪስ ካደረገ የመጀመሪያ ትልቅ ቁጥር አለው ማለት ነው። ያው ትልቁ ቁጥር ሁለት ነው። ኢንክሪዝ ደግሞ የሚያደርገው መጀመሪያ ትንሽ ቁጥር ነበረው። ትንሹ ቁጥር የትኛው ነው? 1 ኦቨር 2 ነው። ሶ ይሄ ሲኩዌንስ ማለት ሁለት ከላይ ቢሆን አፐር ባውንዳችን ቢሆን ከሁለት ጀምሮ ወይን ኤን ኢዝ ኦድ ሲሆን ወደ አንድ ዲክሪዝ አረገ። ወይን ኤን ኢዝ ኢቨን ሲሆን ትንሹ ተርም 1 ኦቨር 2 ነው። 1 ኦቨር 2 ይሆንና ከዛ ወደ አንድ ምን እያረገ ሄደ? እየጨመረ ሄደ። ወደ አንድ እየጨመረ ሄደ። ሶ በአጠቃላይ ሲኩዌንሱ በዚህ ቁጥርና በዚህ ቁጥር፣ የኛው ትልቅ ቁጥር አፐር ባውንዳችን ሆኖ 1 ኦቨር 2 ደግሞ ሎወር ባውንዳችን ሆነ። ሲኩዌንሱ አጠቃላይ በዚህ ባውንድሪ የተደረገ ነው። ሁለት እና ከሁለት በላይ ያሉ ቁጥሮች አፐር ባውንዳችን ናቸው። 1 ኦቨር 2 እና ከ1 ኦቨር 2 በታች ያሉ ቁጥሮች ደግሞ ሎወር ባውንዳችን ናቸው። ሶ 2 ኢዝ ሊስት አፐር ባውንድ ሆነ፣ 1 ኦቨር 2 ደግሞ ግሬተስት ሎወር ባውንድ። የመጨረሻው 2 ኦቨር 3 ዘ ፓወር ኦፍ ኤን ሲኩዌንሱን ስንዘረዝረው እንደዚህ ይመጣል። 2 ኦቨር 3 2 ኦቨር 9 2 ኦቨር 27 2 ኦቨር 81 እያለ ወዴት አፕሮች እያደረገ ነው? ወደ 0 ወደ 0 አፕሮች እያደረገ ነው። ቢኮዝ መጨረሻ ላይ ኢንፊኒቲ ሲሆን 2 ኦቨር ኢንፊኒቲ ነው የምናገኝ። ሁለትን ለኢንፊኒቲ ለትልቅ ቁጥር ስናካፍለው ኦልሞስት ወደ 0 አፕሮች ያደርጋል። ይሄኛው 2 ኦቨር 3 ያችን አፐር ባውንዳችን ሆኖ ሊስት አፐር ባውንድ ይሆናል። 2 ኦቨር 3 0 ደግሞ ሎወር ባውንድ አንዱ አካል አይደል? ሶ ግሬተስ ሎወር ባውንዳችን 0 ይሆናል። ኦኬ የመጨረሻ ኤግዛምፕል እና ሞኖቶኒክ ሲኩዌንስ ምን ማለት እንደሆነ ዲፋይን አደርጋለሁ። ፋይንድ ዘ ግሬተስ ሎወር ባውንድ ኤንድ ሊስት አፐር ባውንድ ፎር each of the following sequence: a to the power of 1 over n, b 0.01 the power of 1 over n. okay እንደዚህ አይነት sequence ይሰጣል። ተርሞቹን ለመዘርዘር ያንዳንዱ ተርም ለማወቅ ካልኩሌተር ወይም ኮምፒውተር መኖር አለበት። ወይም ኮምፒውተር ላይ ግራፉን ፕሎት ካረግን በኋላ upper bound እና lower bound ማወቅ እንችላለን። እዛ ላይ አሴምፕቶት እናገኝ እንችላለን። ግን እስቲ እንዴት ነው
greatest lower bound እና upper bound ማግኘት የምንችለው የሚለውን እኔ ኤ የተሰጠን to the power of 1 over n to the power of 1 over n ነው። እሺ አሁን ተርሞቹን የመጀመሪያውን ተርም ለማግኘት ምን አደርጋለን? በn ቦታ አንድ መክተቱ ነው። ሶ አንድ ስከት 2 ይመጣልናል። እሺ እዚህ ጋር obviously እንደምናየው the power of 1 over n ስለሚል ተርሙ እያነሰ ነው የሚሄደው። ሶ እያነሰ ሲሄድ n infinity ሲሆን 1 over infinity almost 0 ነው አይደል? ይሄኛው 1 over infinity 0 ስለሆነ to the power of 0 ነው የምናገኘው። to the power of 0 to the power of 0 ደግሞ ስንት ነው? 1 ነው። ሲኩዌንሳችን ከሁለት ተነስቶ ወደ 1 ቀንሷል ማለት ነው። ሶ በአጠቃላይ ይሄኛው ሲኩዌንስ ሁለት ምን ይሆናል? የአፐር ባውንዳችን ሊስት ይሆናል። ሶ ሊስት አፐር ባውንድ አንድ ደግሞ የሎወር ባውንዳችን ግሬተስት ይሆናል። ሶ 1 ኢዝ ግሬተስት ሎወር ባውንድ ይሆናል ማለት ነው። ያ በእንደዚህ አይነት መልኩ ሊስት አፐር ባውንድ እና ግሬተስት ሎወር ባውንድ ማወቅ እንችላለን። እሺ ቢ ጋር ደግሞ ስንመጣ የሰጠን ሲኩዌንስ 0.01 the power of 1 over n ነው። እዚህ ጋርም ዘሴም ኮንሰፕት አንድ ሲሆን የመጀመሪያው ተርም 0. ምን ይሆናል? 01 እሺ። ከዛ እዚህ ጋር በሰራ ነው መሰረት n ኢንፊኒቲ ሲሆን ምን እናገኛለን? 0.01 the power of 0 እናገኛለን። any number the power of 0 1 ነው አይደል? ሶ ሲኩዌንሳችን ከዚህ ከ0.01 ተነስቶ ወዴት ጨመረ? ወደ 1 ጨምሯል። 0.01 እና ከሱ በታች ያሉ ቁጥሮች ሎወር ባውንድ ናቸው። ከአንድ እና ከአንድ በላይ ያሉ ቁጥሮች ደግሞ አፐር ባውንድ ነው። this one is upper bound እነዚህ ደግሞ ሎወር ባውንዳችን ናቸው። ሶ ከሎወር ባውንድ ትልቁ ቁጥር 0.01 ሶ 0.01 greatest lower bound ደግሞ አንዳችን የአፐር ባውንዳችን ሊስት ነው። ሶ ሊስት አፐር ባውንድ ይሆናል ማለት ነው። እንደዚህ አድርገን መስራት እንችላለን። እንደምታውቁት በዚህ ዩቲዩብ ቻናል የ11ኛ ክፍል ፊዚክስ እና የ12ኛ ክፍል ማቴማቲክስ ቲዩቶሪያል ቪዲዮዎች እንደምናቀርብ ይታወቃል። አብዛኛው ተማሪ በኮሜንት እና በቴሌግራም የ11ኛ ክፍል ማቴማቲክስ እና የ12ኛ ክፍል ፊዚክስ ቪዲዮ ይሰራልን እያለ በጠየቀው መሰረት በቅርቡ የሁለቱንም ትምህርታዊ ቪዲዮዎች ቀላልና ማራኪ በሆነ አቀራረብ በአፕሊኬሽን ይዘን ለመምጣት በዝግጅት ላይ እንገኛለን። ስለሆነ በስልካችሁ አፕሊኬሽኑን በመጫን ቲዩቶሪያል ቪዲዮዎችን መከታተል ትችላላችሁ ማለት ነው። የዛሬ ቆይታችን እስካሁን ይመስል ነበር። ለነበረን ቆይታ በጣም ነው የማመሰግነው። በሚቀጥሉት ቪዲዮስ እስከምንገናኝ ድረስ መልካም ሁሉ ተመኘው። ቻው።